በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰላም ለኩልክሙ እምአውደ ጥናት ዘግእዝ ጤና ይስጥልኝ አርዲ ተግዝ እንደምን አላችሁ ከአውደ ጥናት ነው በመጀመሪያ እግዚአብሔር አምላካችን እንኳን ለዘመን አስተርእዮ ወይንም ለልደትና ለጥምቀት በዓል በሰላም አደረሰን እንደዚሁም ለፈረንጆቹ አዲስ አመት እንኳን በሰላም አደረሳችሁ በመቀጠል እንግዲህ ከዚህ በፊትም በተደጋጋሚ ተነጋግረናል የግዕዝን ቋንቋ በአውደ ጥናት በአዲስ መልክ ማለትም አዲስ በተጻፈው ልሳነ ግዕዝ የጋራ ቋንቋችን በተሰኘው በዚህ መጽሐፍ መሰረት ትምህርታችንን እንደምንጀምር ተነጋግረናል ልሳነ ግዕዝ የጋራ ቋንቋችን በሚለው መጽሐፍ ማለት ነው እንግዲህ ዛሬ የመጀመሪያውን ትምህርት እንማራለን ማለትም የመጽሐፉን መግቢያ እናያለን የመጽሐፉን መግቢያ ማለት እንግዲህ መጽሐፉ ከመጀመሪያው ገጽ ጀምሮ እስከ ተወሰኑ ገጾች ድረስ እንማራለን ማለት ነው በመጽሐፉ መሰረት ስለምንማር ጠቅላላ ከመጽሐፉ ውስጥ ያሉትን ነገሮች ያያየን ነው የምንሄደው ነገር ግን ቋንቋውን በቀጥታ ምን ይጀምረው ከፊደል ነው ከፊደል ጀምረን በደንብ ቀላልና ግልጽ በሆነ መልኩ እንማራለን ከዚያ ግን ከመድረሳችን በፊት መጽሐፉን ከመጀመሪያው ጀምረን ያያየን እንሄዳለን ስለ ግዕዝ ቋንቋ ያው በሰፊው እስከዛሬም ስንማረው የነበር ነው በደንብ እናውቃለን ብዬ እገምታለሁ እንግዲህ ያው የግዕዝን ቋንቋ ማወቅ እንግዲህ በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የግዕዝ ቋንቋ የመማሪያ ቋንቋ ነው የአምልኮት ስርዓት ይፈጸምበታል የቤተ ክርስቲያኗንም ትምህርቶች የምንማረው በግዕዝ ነው ለምሳሌ የዜማ ያቋቋም የቅኔ ራሱ የቅዳሴው የትርጓሜ መጽሐፍት ሁሉ መማሪያው ቋንቋው ግዕዝ ነው ከዚህ አልፎ ተርፎ ግን ግዕዝ ከመንፈሳዊ ህይወት ሙጭ በዓለማዊ ህይወት ታላቅ ጠቀሜታ እንዳለው ከታሪክ መረዳት ይቻላል ለምሳሌ የመጽሐፍ ቅዱስ ቋንቋነቱን በተመለከተ የመጽሐፍ ቅዱስ ቋንቋዎች ከሚባሉት ቁልፍ ቋንቋዎች ከዕብራይስጥ እና ከግሪክ መካከል የሚመደብ ቋንቋ ነው እንዲያውም ከነሱም የተለየ መጽሐፍ ሄኖክና መጽሐፍ ኩፋሌ የሚባሉት መጽሐፍት በዓለም ላይ ጠፍተው ከቆዩ በኋላ በስነ ምድር ተመራማሪዎች በመሬት ውስጥ ተቆፍሮ የወጣው የግዕዝ ጽሑፍ ነው እነዚህ ሁለት ቋንቋዎች ማለት ሁለት መጽሐፍት መጽሐፈ ሄኖክና መጽሐፈ ኩፋሌ ሙሉ ይዘታቸው ምንም ነገር ሳይጎድል ተጽፎ የተገኘው በግዕዝ ቋንቋ ብቻ ነው በላቲንና በግሪክ የተገኘው የተቆራረጠና ያልተስተካከለ ነበር ስለዚህ ሙሉ የተገኘው በግዕዝ ቋንቋ ነው በዚህ ምክንያት ዓለም ስለ ግዕዝ ቋንቋ በሚገባ ያውቃል ማለት ነው ስለዚህ ዓለም ስለነዚህ ሁለት ታላላቅ መጽሐፍት ስለ መጽሐፈ ኩፋሌና ስለ መጽሐፈ ሄኖክ ያወቀው ግዕዙን ወደ ተለያየ ወደ የቋንቋው በመተርጎም ነው በመሆኑም በአሁኑ ወቅት ሳይቀር
በመላው ዓለም በፈረንጆች የሚመራ የሪሰርች ወይም የጥናት ማዕከል እየተቋቋመ ነው። ብዙ የጥናት ማዕከላት ተቋቁመዋል። በውጭ ዩኒቨርሲቲዎች ይሰጣል። በተለይ በአሁኑ ወቅት ግዕዝ እንደገና እየተነሳና በዓለም ዘንድ በኢትዮጵያውያን ብቻ ሳይሆን በዓለም ዘንድ ተፈላጊነቱ እየጨመረ መጥቷል። በሀገራችን ብታዩ አሁን በቅርብ ነው ኢትዮጵያ ደርሼ የመጣሁት። እስከዛሬ ያልነበሩ ግዕዝን በተመለከተ ስለ ግዕዝ ቋንቋ ጥናት፣ ስለ ግዕዝ ታሪካዊ አመጣጥ፣ ስለ ግዕዝ ጥቅም ብዙ የተጻፉ መጽሐፍት አሉ በአሁኑ ጊዜ። ስለዚህ በተለያዩ በአዲስ አበባ ዩኒቨርሲቲ፣ በባህር ዳር፣ በመቀሌ በተለያዩ ዩኒቨርሲቲዎች ደግሞ የግዕዝ ቋንቋ እንዲሰጥ እየተጀመረም አለ፣ በፕሮሰስ ላይም ያላል። እና ምን ማለት ነው? የግዕዝ ቋንቋ ተፈላጊነቱ ከእኛም አልፎ በዓለም ዙሪያ እያስተጋባ ነው። እና ይህንን ቋንቋ በመማራችን ደስተኞች ልንሆን ይገባል ማለት ነው። በሰፊው እንግዲህ ወደፊትም እናያለን። ስለዚህ ዛሬ እንደተነጋገር ነው የምንማረው በመጽሐፉ ውስጥ ከገጽ አምስት ጀምረን። ከገጽ አምስት በፊት ያለው ያው መግቢያው ማለት ማውጫውን የሚመለከት ነው። ከገጽ አምስት ጀምሮ እስከ ገጽ 14 ያሉትን ነው ዛሬ የምናየው። በዚህ ውስጥ ከገጽ አምስት እስከ ገጽ 14 የምናያቸው ነጥቦች ስለ ስባሄ ወይም ምስጋና፣ ስለ ጸሐፊው፣ ስለ መጽሐፉ አጻጻፍ ምክንያት፣ በመጽሐፉና በአውደ ጥናት ዙሪያ ሊቃውንት ምን እንደተናገሩ፣ እንደገና ደግሞ የመጽሐፉ አዘጋጅን መልእክት የያዘ ነው። ባጭሩ በዚህ አሁን በጠቀስኳቸው ጽሑፎች ውስጥ ስለ ምስጋናና ሰላምታ በግዕዝ ቋንቋ እንዴት ማመስገንና ሰላም ማለት እንደምንችል እናያለን። እንግዲህ ይሄ ማለት አንድ ሰው ስነ ጽሑፍ ጽፎ ወይም መጽሐፍ ጽፎ በውስጡ የሚያስቀምጣቸውን ነገሮች ነው የምናየው እንጂ ትምህርቱን አይደለም የጀመርነው። አሁን በመጽሐፉ መሰረት መማር ስላለብን ከመጽሐፉ የመጀመሪያ ገጽ ጀምረን መሄድ ስላለብን ነው አንድ በአንድ። ስለዚህ አንድ የስነ ጽሑፍ ሰው መጽሐፍ ጽፎ ካዘጋጀ በኋላ በመጽሐፉ ቅድመ መግቢያ መጀመሪያ ላይ የሚያስቀምጣቸውን ነገሮች ነው የምናየው። ስለዚህ ምስጋናና ሰላምታን እናያለን በአንድ መጽሐፍ ውስጥ። መጽሐፉን አዘጋጅቶ ሲጨርስ አንድ ደራሲ በመጀመሪያው ላይ ምን ያስቀምጣል? መጽሐፉን ለማዘጋጀት ወይም ያን ስራ ለመስራት በገንዘብም በሐሳብም በተለያየ መልኩ የረዱትን ሰዎች ያመሰግናል። የሚያነቡትን ሰዎች ደግሞ ሰላምታ ያቀርባል። በተለይ ይሄ ደግሞ የቋንቋ መጽሐፍ ስለሆነ ልክ አንድ አስተማሪ ወደ ክፍል ወደ ማስተማሪያ ክፍል ገብቶ ተማሪዎቹ ጋር እንዴት እንደሚነጋገር ሰላምታ እንደሚለዋወጥ ነው የምናየው ማለት ነው። ቀጥሎ ራስንና ሌሎችን ስለማስተዋወቅ ነው። እንግዲህ ያው እንደተነጋገርነው የቋንቋ መጽሐፍ ነው። አስተማሪው ወደ ትምህርት ቤት ገብቶ አዲስ አስተማሪ ሊሆን ይችላል ገብቶ ራሱን ያስተዋውቃል፣ ጓደኞችም ካሉት ያስተዋውቃል ማለት ነው። እና ራስንና ሌሎችን እንዴት ማስተዋወቅና መተዋወቅ እንደምንችል በግዕዝ እናያለን ማለት ነው። መጽሐፉ ያን ሁሉ ያጠቃለለ ነው። ቀጥሎ ደግሞ የግል ወይንም የወል ወይም የጋራ መረጃዎችን እንሰጣለን። ለምሳሌ ወደ አንድ መስሪያ ቤት ሄደን ወይም ትምህርት ቤት ለመመዝገብ ስንሄድ ምን እናደርጋለን? ስማችንን እንጽፋለን። ሙሉ ስማችንን፣ ስማችንን፣ የአባታችን ስም፣ የአያታችንን ስም፣ የተወለድንበትን አገር፣ የተወለድንበትን ቀን፣ እድሜያችንን፣ ጾታችንን፣ የትምህርት ክፍላችንን፣ የመጣንበት ምክንያት፣ ያን ያን ልክ ፎርም እንደምንሞላ ሁሉ በግዕዝ ቋንቋ እንዴት መሙላት እንዳለብን እናያለን። ስለዚህ አሁን ይሄ ክፍል የሚያስተምረን አንድ ሰው በግዕዝ ቋንቋ ቀላል ነገሮችን እንዴት አድርጎ መስራት እንዳለበት፣ ምስጋና፣ ሰላምታ፣ ትውውቅ የመሳሰሉትን ማለት ነው። ስለዚህ ከገጽ ልሳነ ግዕዝ የጋራ ቋንቋችን ከሚለው ገጽ አምስት ላይ እንሄዳለን። ከአምስት በፊት ያለው ያው ገጽ አንድ ከበሩ ነው።
كذا قطلو يالو دغمو مصحفون يمصحفو راي يمصحفو مبت الله قطلو دغمو مصحفون بتملكته طياقي يالاتو سوتش انديت ادرغاتو اودا طناتن متيق اندالباتو ايميل ادريس تقمطوال يبلوغ ويم ويب سايت تقمطوال وينم اودا طنات بلاچو جوجل لا سيرش بمادرك አድራሻውን ታገኛላችሁ ጥያቄያችሁን በዚያ መልክ ታቀርባላችሁ የሚል ነው እዚያ በኋላ ያለው ገጽ 3 እና 4 ማውጫ ነው አርስት ያሉበት ቦታ ነው ማለት ነው አሁን እንግዲህ አምስተኛ ላይ እንደምታዩት ገጽ 5 ላይ ስባሄ ወይም ምስጋና ይላል ስባሄ ወይም ምስጋና ይላል በእንግሊዘኛ ባለው ወርድ አሁን የሚናገረው ይህንን መጽሐፍ እንዳዘጋጅ ገንቢ ሐሳብን በመስጠት ብሎ ይጀምራል ስለዚህ አንድ ደራሲ ወይም መጽሐፍ የሚያዘጋጅ ሰው ስራውን ሰርቶ ሲጨርስ ያንን የሰራውን ስራ እንዲጀምር ያነቃቁትን ያበረታቱትን በገንዘብም በእውቀትም በመክርም የረዱትን ጓደኞቹን ወይም የሚያውቃቸውን ማንኛውንም ሰው በዚህ የተባበረውን ሰው ያመሰግናል ማለት ነው ለሰሩለት ስራ ምስጋና ያቀርባል በዚህ አሁን ያ እነዚያ ሰዎች ባለታሪኮች ናቸው በታሪኩ ተሳታፊዎች ናቸው ማለት ነው ስለዚህ በዚህ ልሳነ ግዕዝ የጋራ ቋንቋችን በተሰኘው መጽሐፍ ውስጥ አንደኛ በአለም ዙሪያ የሚገኙ የአውደ ጥናት ወይም የልሳነ ግዕዝ ተማሪዎች ተጠቅሰዋል ሁለተኛ ደግሞ መጋቤ ሐዲስ እሸቱ አለማየሁ እና መምህር ብስራት የሚባሉ መጋቤ ሐዲስ ከኢትዮጵያ መምህር ብስራት ደግሞ ከጀርመን እነዚህ ሰዎች የቅኔና የግዕዝ ባለሙያዎች እና ተጠያቂዎች ናቸው ይሄንን መጽሐፍ በማዘጋጅ ጊዜ የረዱኝ ናቸው ለምጠይቃቸው ጥያቄዎችን በመመለስና በአንድ አንድ ሐሳብ የረዱ ሰዎች አሉ ማለት ነው አሁን ከዚያ ይሄን ካነበባችሁ በኋላ ምልማድ አሃዱ ይላል መልመጃ አንድ ማለት ነው ርዕሱ ምክር ወስባሄ ይላል ይሄን አሁን ምክር ብላችሁም ልታነቡት ትችላላችሁ በነገራችን ላይ ብዙ የአማርኛ ቋንቋዎች ግዕዝም ይሆናሉ አማርኛም ይሆናሉ ለዚህም ነው ግዕዝ በደንብ የማያውቅ ሰው አማርኛ ሊያውቅ አይችልም የሚባለው ለዚህም ነው አሁን ለምሳሌ ምክር በአማርኛ ምክር ይባላል ፊደሉ አንድ ነው አይቀየርም ለምሳሌ ፍቅር አለ ፍቅር አማርኛም ነው ግዕዝም ነው ትክክለኛ አማርኛው ፍቅር ማለት መውደድ ማለት ነው ግን ፍቅር ራሱ እንደ አማርኛ እንጠቀምበታለን ልዩነቱ ምንድነው ለምሳሌ ምክር በአማርኛ ከሆነ ምክር እንለዋለን ስናነ በግዕዝ ጠቅለል ማድረግ አለብን ምክር ወስባሄ ፍቅርም ለምሳሌ አማርኛ ከሆነ ፍቅር ግዕዝ ከሆነ ፍቅር እና ፍቅር የተለያየ ድምጽ ነው ያላቸው እና በድምጽ ይለያሉ ማለት ነው ምክር ወስባሄ ምክርና ምስጋና ማለት ነው ስለዚህ እዚህ ላይ ያመሰግንኳቸውን ሰዎች በምክርም በሐሳብም በተለያየ በእውቀታቸው ይረዱኝን አመስግኛለሁ ማለት ነው እና አሁን በግዕዝ እዚህ አስቀምጨላችኋለሁ አቀርብ ስባሄ ለኩልክሙ በእንተ ዘማአድክሙኒ ከመ እጽሐፍ ዘንተ መጽሐፈ ልሳነ ግዕዝ ዘታፈቅሩ ይህንን የምትወዱትን የግዕዝን መማሪያ መጽሐፍ እንዳዘጋጅ ስለመከራችሁኝ ምስጋናዬን አቀርብላችኋለሁ ማለት ነው ወናሁ እምእደክሙ አነ ከመትኩኑ ትጉሃን ለአንብቦተ ዝንቱ መጽሐፍ ወታእምሩ ቦቱ ልሳነ ግዕዝ አሁን እናንተ መከራችሁ ስለመከራችሁኝ አመሰግናለሁ ብያለሁ ከዚያ ቀጥዬ ምንድን ነው ያልኩት ወናሁ አሁን ግን ወይም አሁንም እኔ ደግሞ አሁን በተራዬ ማለት ነው ይህንን መጽሐፍ ለማንበብ ለማጥናት የተጋችሁ እንድትሆኑ እመክራችኋለሁ
ምክንያቱም የግዕዝን ቋንቋ ታውቁበት ዘንድ ለማጥናት የተጋችሁ እንድትሆኑ አሁን ደግሞ እኔ እመክራችኋለሁ። እናንተ ስለመከራችሁኝ አመሰግናችኋለሁ። አሁን ደግሞ የእኔ ምክር ይህንን በእናንተ አነሳሽነት የተጻፈውን መጽሐፍ በደንብ እንድታነቡና ግዕዝን እንድታውቁ እመክራችኋለሁ በማለት ለግዕዝ ተማሪዎች የተሰጠ ምክር ነው ማለት ነው። ለዚህም ነው ምክር ወስባይ የተባለው። ምስጋናም አለበት ምክርም አለበት። ቀጥሎ ደግሞ አባባል አለ። አባባል አባባሎች በጣም ምርጥ የሆኑ አረፍተ ነገራትና በሰዎች ሕሊና የማይረሱ አባባሎች ናቸው። እነዚህን በግዕዝ ቋንቋ እንዴት እንደምናስቀምጣቸው እናያለን። አሁን ከመ ይብሉ አበዊነ፣ አባቶቻችን እንደሚሉት ጠይቆት ይገብር ሊቀ። መጠየቅ አዋቂን ወይም ምሁር ያደርጋል ነው። መጠየቅ ያደርጋል ሊቅ ይባላል። አባቶቻችን እንደሚሉት መጠየቅ ሊቅ ያደርጋል። ስለዚህ ጠይቁ ከመ ትኩኑ ሊቃውንተ ግዕዝ። በመሆኑም አባቶች እንደሚሉት መጠየቅ ያደርጋል ሊቅ ነውና እናንተም የግዕዝ እውቀት እንዲኖራችሁ ወይም የግዕዝን ቋንቋ ማወቅ እንድትችሉ ጠይቁ ማለት ነው። ሁለት ሶስተኛው መስመር ላይ ምን ይላል? ይህንን መጽሐፍ ለማንበብ ቃል እገባለሁ ወይም ቃል እንገባለን ብላችሁ በግዕዝ ጻፉ። ያሁን የቤት ስራ ነው ማለት ነው። ይህንን መጽሐፍ ለማንበብ ቃል እንገባለን ብላችሁ በግዕዝ ጻፉ። የምታውቁትን ምሳሌያዊ አነጋገር በግዕዝ ጻፉ። ለምሳሌ እዚህ ከመ ይብሉ አበዊነ፣ ጠይቆት ይገብር ሊቀ። ስለዚህ አባቶች እንደሚሉት መጠየቅ ያደርጋል ሊቅ። የምሳሌ ሌላ እናንተ የምታውቁትን ምሳሌያዊ አነጋገር በግዕዝ ቋንቋ ጻፉ ይላል። ስለዚህ እዚህ ላይ ገጽ አምስት ላይ ሁለት መልመጃዎች አሉ ማለት ነው። ገጽ ስድስት ያው የተያያዘ ነው። ይቅርታ፣ ገጽ ስድስት መግለጫ ነው። መግለጫ የሚባለው ስለ መጽሐፉ ይዘት ነው። በመጽሐፉ እንዴት አድርገን ማንበብ እንዳለብን፣ ምን አይነት መጽሐፍ እንደሆነ፣ በውስጡ ያሉት ነገሮች ምን አይነት እንደሆኑ መጽሐፉን ከፋፍለው የሚያሳይ ነው መግለጫ የሚባለው። የመጽሐፉን አከፋፈልና ይዘት የሚያስረዳ ነው። እሱ እናልፈዋለን። ገጽ ሰባት ላይ በይነ ጸሐፌ ዝንቱ መጽሐፍ። በይነ ጸሐፌ ዝንቱ መጽሐፍ ማለት ስለዚህ መጽሐፍ ጸሐፊ ማለት ነው። ስለ መጽሐፉ አዘጋጅ ማንነት ወይም ታሪክ ነው የተጻፈው። ይሄ ስለ መጽሐፉ አዘጋጅ ማለት ስለ እኔ የተጻፈ ነው ማለት ነው። ማንነት አንድ ሰው አንድ መጽሐፍ ጽፎ በዚያ በጻፈው ጽሑፍ ላይ ያለው ግንዛቤ ወይም ያለው እውቀት መጠቀስ አለበት። ምክንያቱም ሰዎች ይህንን መጽሐፍ የጻፈው ወይም ስለ ግዕዝ ቋንቋ የጻፈው ወይም ስለ ሌላም ጽሑፍ ሊሆን ይችላል አንባቢያን ይጠይቃሉ። እንደገና ጊዜያቸውን ከማቃጠላቸው በፊት የጻፈው ሰው ማን እንደሆነ ማወቅ ይፈልጋሉ። ምክንያቱም ጥቅም የሚገኝበት ከሆነ ሰውየው በጻፈው ጽሑፍ ላይ ባቀረበው ስራ ላይ ምን ያህል የደከመበት እንደሆነ ምን ያህል እውቀት እንዳለው ለእነሱ የሚተርፍ መሆኑን ጊዜያቸውን ለማቃጠል የሚመጥን መሆኑን የሚያውቁበት ነው ማለት ነው። ስለዚህ ያለ ገጽ ስምንት ላይ ያው ሲያያዝ የመጣ ነው የደራሲው ወይም ያዘጋጁ ታሪክ ነው። ያን ከጨረሰ በኋላ ይሄ በሳጥን ውስጥ የተቀመጠውን አነብላችኋለሁ። አሁን የዚያ ማጠቃለያ ነው ማለት ነው። አርድእተ ግዕዝ ወአንባቢያነ ልሳነ ግዕዝ፣ የግዕዝ ተማሪዎችና የግዕዝ ልሳነ ግዕዝ የተባለው መጽሐፍ አንባቢዎች ተማሪዎች ሆይ ባኡ በሰላም ሀበ ጽርሃ አውደ ጥናት፣ ወደ አውደ ጥናት አዳራሽ ወይም ወደ አውደ ጥናት ቤት በሰላም ግቡ። የግዕዝ ትምህርት ተማሪዎችና የግዕዝን መጽሐፍ የምታጠኑ ሆይ
ወደ አውደ ጥናት አዳራሽ ወይም ወደ አውደ ጥናት ቤት በሰላም ግቡ። ከመታ ይምሩ ፈሪሃ እግዚአብሔር ቅድመ ወልሳነ ግዕዝ ድኅረ። መጽሐፍ ቅዱስ ምን ይላል? የእውቀት ሁሉ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል መጽሐፍ ቅዱስ። ስለዚህ በዚያ አባባል በመነሳት የግዕዝ ቋንቋ ተማሪዎችና ይህንን መጽሐፍ የምታነቡ ሆይ ወደ አውደ ጥናት ማለት ወደ ምንማርበት ቦታ ማለት ነው። አውደ ጥናት ምንማርባት ማዕከል ናት። ስለዚህ ወደ አውደ ጥናት አዳራሽ በሰላም ግቡ። በመጀመሪያ እግዚአብሔርን መፍራት፣ በሁለተኛ ደረጃ ደግሞ የግዕዝን ቋንቋ ማወቅን ትማራላችሁና በሰላም ግቡ፣ እንኳን ደህና መጣችሁ ማለት ነው። ስለዚህ መጀመሪያ ማንኛውም ሰው የእውቀት ሁሉ የጥበብ ሁሉ መጀመሪያው እግዚአብሔርን መፍራት ስለሆነ በመጀመሪያ መማር ያለብን እግዚአብሔርን መፍራት ነው። ሰውን ማክበር፣ እግዚአብሔርን መፍራት፣ በእግዚአብሔርም ሆነ በሰዎች ዘንድ ታማኝ ሆኖ መገኘትን እንማራለን። እግዚአብሔርን መፍራት ማለት ዝም ብሎ እግዚአብሔርን እየፈሩ እየተንቀጠቀጡ መኖር ማለት አይደለም። በትዕዛዙና በሕጉ መመራት ማለት ነው። ትክክለኛ ሰው ሆኖ መገኘት ማለት ነው። ስለዚህ በመጀመሪያ ፈሪሃ እግዚአብሔርን፣ ቀጥሎ ደግሞ የግዕዝን ቋንቋ ትማሩ ዘንድ ወደ አውደ ጥናት ግቡ ማለት ነው። አንድ ጊዜ አነብላችኋለሁ። አርድእተ ግዕዝ ወአንባቢያነ ልሳነ ግዕዝ ባኡ በሰላም ሀበ ጽርሐ አውደ ጥናት ከመታ ይምሩ ፈሪሃ እግዚአብሔር ቅድመ ወልሳነ ግዕዝ ድኅረ። አሁን ገጽ ስምንትን ጨረስን ማለት ነው። ገጽ ዘጠኝ ላይ መስተአምር ይላል። ትውውቅ ማለት ነው። መስተአምር ማለት ሰው ራሱን ከሌሎቹ ጋር ራሱን ያስተዋውቃል ወይም ሌሎቹን ያስተዋውቃል። ስለዚህ ትውውቅ ነው። በዚህ በገጽ ዘጠኝ ላይ የመጽሐፉ አዘጋጅ ራሱን ያስተዋውቃል። እኔ ስለ እኔ ማንነት በግዕዝ ራሴን አስተዋውቃችኋለሁ ማለት ነው። ስንት ክፍሎች አሉ? በይነዚአየ ይላል፣ ስለ እኔ ማለት ነው። አሁን በዚህ ላይ ስሜ፣ የአባቴ ስም፣ የአያቴ ስም ይገለጻል ማለት ነው። ስራዬ። ሁለተኛው ላይ ደግሞ ሁለተኛው ፓራግራፍ ላይ የሰራኋቸው ስራዎች። ሶስተኛው ላይ ደግሞ አሁን በምን ምን እየሰራሁ እንደሆነ። አሁን አላማው ምንድን ነው? አንድ ሰው ራሱን በግዕዝ እንዴት አድርጎ ማስተዋወቅ ይችላል? ሙሉ ታሪካችንን ባጭሩ እንዴት አድርገን እናስተዋውቃለን? ስለዚህ አነብላችኋለሁ። ይሄን በይነዚአየ ስለ እኔ ማለት ነው። ወናሁ አስተአምረክሙ ኪያየ ወነግረክሙ ግብራቴየ ዘእገብር ወልሳናተ ዘአምር አው ዘእትናገር ስመዚአየ ይትበሃል መላኩ ወስመ አቡየ አስማማው ውእቱ ወስመ አበ አቡየሰ ቢሰጠኝ ይትበሃል ወግብራቴየሰ ብዙሃን ውእቶሙ አነ ውእቱ ላእከ ይቅርታ አነ ውእቱ ላእክ ዘእትለአክ በቤተ መቅደስ በትእዛዘ ካህን ወአነ ውእቱ ሰባኪ ወንጌል ዘእሰብክ ወንጌለ ለዘየአምኑ ክርስቶስ አሃ ወልደ እግዚአብሔር ወለዘፈቀዱ ያእምሩ በይነ ክርስቶስ ከመ ወልደ እግዚአብሔር ውእቱ ወእጽሕፍ መጻሕፍተ ሥጋ ወነፍስ ዘይዜኑ አው ዘይሜህሩ ህየንተ ኩሉ ነገር
أو مستير ونهو سمعوا كما انجركمو لا أسمعت كلو مسحفتي ذا صحفكو اسكنزاتي إلت لا أحدو سمو يزقاقم جابيت ولا كالو سمو يفكر مستير ولا سالسو سمو حالتاتشننا سرعتو ولا رابو سمو غرانياوي وعواج ولا حامسو سمو يزمنو تاريك ولا سادسو سمو يوانو قوبت ولا سحابو سمو كما سعف كدوس دار يتواهو ولا سامنو سمو هياو تاريك بهياوان مسكرنت ولا تاسو سا يتبهال لسانه جئز يغارهاك وانقواتي وزنتو سا وزنتو سا مالاتو من جلالين وهم وزنتو سا زتان ببو بزاتي كسبات ناهو وأميهر لسانه جئز لليكمو أهاو وأهات وأأمر أو اتناجر حمستة للسانات إثيوبيا وللسانات بعيد وأسمعتي هومو ويم أسمعت هومو لألو للسانات زي السميو للسانة أمهرة للسانة تجري للسانة جيز للسانة جريك وينمصر وللسانة إنجليز يتبهالو إما إجزيابيهر يفكد أحسس كما أيمر لسانة إسبانيش ولسانة إبرايست إنجدي باتشرو يهملو إنجدي نانتا لك إندزي هارغاتشو نمسروت مجمّر يولاي من إلال سمين يباتين سم ياتين سمنا مدبن ياسرين سمي ملاكو يبالال يا باتي سم أسباب ما ويبالان يا تي سم بيسات يبالان سرعه بكهنو مرينت يماغلغل مالت دي كنا مالت بكهن مرينت يماغلغل سران يوانجيل سواكيني كريستوس لم يامنو اللو وانجيل سوكالو مسحفت سفالو نوميلو كزيا قطلو دقمو يتسعفو تي مسحفتو ياندانو ياندنو سم كريب بالان يهولتنو مسحف كريب بالان يسوستنو ያለ ስለ ሰራኋቸው ስራዎች ያሳያል ስለዊ መግለጫም አለ መጨረሻ ላይ ደግሞ ባሁን ወቅት ግዕዝን በማስተማር ላይ እናንተን ወንድሞችንና አህቶችን ግዕዝን በማስተማር ላይ ይገኛል ሆኖ የሚለው አሁን ባጭሩ እዚህ ላይ ምንድነው የተፈለገው ልክ በዚህ አይነት መልኩ ያንዳንዳችሁ ልምምድ ታደርጋላችሁ የራሳችሁን ታሪክ በመጻፍ ማለት ስለዚህ ወደ አማርኛ ማን ነው ይሄንን መቀየር ትችላላችሁ ወደ አማርኛ ወይም ወደ ትግሪኛ ወይም ወደ ግዕዝ ከሆነ የራሳችሁን ታሪክ ማለት ትጽፋላችሁ በዚህ አይነት አሁን ከታች ምን ይላል ስሜ ይትባል መላኩ ወአነ ወእቱ ጻፍ የመጽሐፍት ወሰባኪ ወንጌል ስሜ መላኩ ይባላል ስራዬም መጽሐፍትን መጻፍና ወንጌልን ማስተማር ነው ከዚያ በኋላ ስለ ራሴ ከተናገርኩ በኋላ እናንተን ጥያቄ ያቀርብኩ ነው መኑ አንተ ወምን ትግብርከ አንተ ማነህ ስራህስ ምንድነው መነ አንቲ ወምን ትግብርኪ አንቺ ማነሽ ስምሽስ ማነው ስራሽስ ምንድነው ልክ እኔ ማንነቴንና ስራዬን እንዳስቀመጥኩት ሁሉ እናንተም ታስቀምጣላችሁ ማለት ነው እለመኑ አንተሙ ወምን ትግብርከሙ እናንተ እነማን ናችሁ ስራችሁስ ምንድነው ያሁን ለእናንተ የቤት ስራ ነው ማለት ነው መልመጃ ሁለት ስማችሁን ሙያችሁንና ስራችሁን በግልጽ ጻፉ ይላል አሁን በስተቀኝ በኩል ሌላ አለ ፎርም ያልኳችሁ በስተቀኝ በኩል አለ ምን ይላል ግዕዝ ክፍል 1 በስተቀኝ ራሱ ሁለት አይነት ክፍል ነው ያለው የመጀመሪያው ክፍል ኮመን ወይም የጋራ የወል መጠረ ማን ነው የወል ኢንፎርሜሽን ወይም የወል መረጃ የምንሰጥበት ነው ምን ማለት ነው ስም
سما آب سما آب آب سما كريستنا لتلدت إدمية صوتها أمنت بهر لسان سما تمهرت كفلة تمهرت مكنيات تمهروت لسان جز جبر مكان مجبر مكان منبر مكان لدت سم يعبات سم يعات سم يتمرت درجة إدمية صوتها حيمانوت يكرستنا سم وزهت مالتنا ياهن لهلو ممي هنو سلازي ودان دي مسرع بيتدن لسرع بنا ملكت سماتشنن مسافة اللبن تاريكاتشنن بتقرأ الله مسافة اللبن سلازي بكي هنا من رجع بقيز قوان قوان ديت مستتن دار اللبن مياسا ييني بستك اني بكل دقمو ليلاو من يلال قيز كفل هولت لهولت تنيا مدب نت ألعب قطر أهون يهنيا ولو هلو ممي هنو سم كتب على سم الماسكم متنو يابات سم سيبال يابات سم ماسكم متنو لهولو مي هنو لسيتم لوندم لاندم لبزوم ميهون كومن ليتو يما يسرد ما لاسي فورمو لهولو ميكاربا بستك اني بكل جني هي لهولتنيا مدب نت علاق على بيتشاي ميهون نو انشنا انت لمي بارو سمكا ويم سمكي سمش ويم سمش سما ابوكا سما ابوكي سما ابا ابوكا سما ابا ابوكي سما كريستناكي سما كريستناكا إلا تلدتك إلا تلدتك إدميك صوتك صوتك إدميك إمنتك إمنتك بهرك بهرك لسانك لسانك سما تمهرتك سما تمهرتك مكنيات تمهروت لسان جئز جبرك جبرك مكان منوارك مكان منوارك مكان لدتك مكان لدتك سلزي ميلو سم يعبات سم سمش يعبات سم ينات سم سلازي لهولتين يعمد ميون زيدا تاريكات چنن سفال سما يسمو الله سما چنن سرا چنن يسرانا چون سرا وچ اهون بمسرات رأي يالنا يالنون سرا قطرو دمو يهن فورمون انمولا لنا لسنا بجيز قوان اهون زد ايلا يمن المارو هن يهن من يبالا المستعمر تو قنو ማንነታችንን አስተዋወቅ ማለት ነው ስማችንን ስንናገር እድሜያችንን ስንናገር አገራችንን ስንናገር ራሳችንን አስተዋወቅ ማለት ነው ስለዚህ መስተአምር ይባላል ገጽ 10 ገጽ 10 ምክንያተ ተጽሕፎቱ ነው የሚለው እስከ ገጽ 11 ይሄዳል ምክንያተ ተጽሕፎቱ ማለት ተጽሕፎቱ ለዝንቱ መጽሐፍ ማለት ነው የዚህ መጽሐፍ የመጻፍ ምክንያት ምክንያቱ ምንድነው? ጻፊው ይሄንን መጻፍ የጻፈበት ምክንያት ለምንድነው? ስለዚህ ምክንያቱን እንናገራለን ማለት ነው። አሁን ገጽ 11 ላይ መልመጃ 3 ብሎ አስቀምጦልናል። አሁን እዚህ ላይ ስለ መጻፉ ጻፊ ማን ነው ስለ መጻፉ የመጻፍ ምክንያት መጻፉ የተጻፈበትን ምክንያት ተናግረናል በአማርኛ ተጽፏል ታነቡታላችሁ። ከዚያ በኋላ ማጠቃለያው ምንድነው ጥያቄ ነው መልመጃ 3 አይመርክሙኑ ምክንያቴን አወቃችሁን ይሄንን መጽሐፍ ለመጻፍ ምክንያቴ ምን ነበር በዚህ ላይ አስረድቻለሁ ስለዚህ አወቃችኋል ወይ ምክንያቴ ነው የሚለው አነ በየ ምክንያት ለዘእገብር ሁሉ እኔ ለማደርገው ነገር ሁሉ ምክንያት አለኝ አነ ነበብኩ ክሙ ምክንያተ ጽሕፎቴ የለዝንቱ መጽሐፍ እኔ ይህንን መጽሐፍ የጻፍኩበትን ምክንያት ነግሬያቸዋለሁ ምክንያቱም ለማደርገው ነገር ሁሉ ምክንያት አለኝ ያለ ምክንያት አላደርገውም ምንት ውእቱ ምክንያተ ዚአክሙ ከመትት መሃሩ ልሳነ ግዕዝ እንግዲህ የኔን ምክንያት ተናግሬያለሁ እናንተስ የግዕዝን ቋንቋ ለመማር ምክንያታችሁ ምንድን ነው ስለዚህ ምክንያታችሁን ትነግሩኛላችሁ ማለት ነው በክሙኑ ምክንያት አው አልበክሙ አው ማለት ወይም ምክንያት አላችሁ ወይንስ የላችሁ ካላችሁ አለን ትላላችሁ ምክንያታችሁን ትናገራላችሁ በክሙ ምክንያት ለኩሉ ዘተገብሩ ንግሩ ለመምህርክሙ እዚህ ጋር ለ አለ ለምታደርጉት ሁሉ ምክንያት ካላችሁ እንደኔ እኔ እኔን ምክንያት ጠቅሻለሁ
እንደኔ ለምታደርጉት ነገር ሁሉ ምክንያት ካላችሁ ምክንያታችሁን ለአስተማሪያችሁ ነገሩ ማለት ነው። አሁን የቤት ስራ ጥያቄ አለ እዚህ ላይ ከዚህ በላይ ላሉት አረፍተ ነገራትና ጥያቄዎች የሚከተሉትን በግዕዝ ይጻፉ። ከዚህ በላይ ያሉትን በእነዚህ መሰረት ማለት ነው ከዚህ በላይ ባሉት አረፍተ ነገራትና ጥያቄዎች የሚከተሉትን በግዕዝ ቋንቋ ይጻፉ። የግዕዝን ቋንቋ ለመማር ያነሳሳችሁን ምክንያት በግዕዝ ትጽፋላችሁ ማለት ነው። የመጽሐፉን ጸሐፊ ምክንያት እዚህ ላይ አንጽፍ ያለው ምክንያቴን የመጽሐፉን ጸሐፊ ምክንያት መጽሐፉን ለመጻፍ ያነሳሳውን ማለት ነው በግዕዝ ትጽፋላችሁ። ከዚህ በላይ በግዕዝ የተገለጹትን ስድስት አረፍተ ነገራት ወደ አማርኛ ይቀይሩ። እነዚህን ስድስት የግዕዝ አረፍተ ነገራት ወደ አማርኛ ቀይሩ ነው የሚለው። ከመጨረሻው አረፍተ ነገር መጀመሪያ ያለውን እመ የሚለውን ቃል ትርጉም ይጻፉ። አሁን ይሄ አገባብ ነው ወይም ግራመር ነው። ይሄው በነጭ ሰርክል ላይ ተጽፏል። እመ የሚለው በዚህ አረፍተ ነገር ላይ ትርጉሙ ምንድን ነው? ስለዚህ የሱን ትርጉም በአማርኛ ጻፉ ነው የሚለው። ገጽ 12 ስለ አውደ ጥናት ማለትም ስለ ግዕዝ ትምህርትና በአውደ ጥናት የትምህርት አሰጣጥ ዙሪያ መጋቤ ሐዲስ እሸቱ አለማየሁ የተናገሩትን ቃለ መጠይቅ በሰጡ ጊዜ በአውደ ጥናት ተገኝተው የተናገሩትን ነው ገጽ 12 ላይ የምናገኘው። አሁን የተናገሩትን ከአነበብን በኋላ መልመጃ 4 ተቀምጧል። መልመጃ 4 ምን ይላል? መኑ ውእቱ መጋቤ ሐዲስ። መጋቤ ሐዲስ ማን ነው? ምንት ውእቱ መጋቤ ሐዲስ ብሂል። መጋቤ ሐዲስ ማለት ትርጉሙ ምንድን ነው? መጋቤ ሐዲስ ግዕዝ ነው። መጋቤ ሐዲስ ማለት የግዕዝ ቃል ነው። አረፍተ ነገሩ የግዕዝ ነው። ስለዚህ ምን ማለት ነው በአማርኛ? ጸሐፉ ነገራተ ዘተናገረ ህየንተ አውደ ጥናት በይነ ጸሐፊ ዝንቱ መጽሐፍ። ስለዚህ መጽሐፍ ጸሐፊና ስለ አውደ ጥናት ምን ተናገረ? መጋቤ ሐዲስ የተናገረውን ጻፉ ማለት ነው። በነገራችን ላይ በግዕዝ ቋንቋ አንቱታ የለም። በግዕዝ አንቷ ይባላል። አንተ ተብሎ ነው የሚጻፈው ማለት ነው። ጸሐፊ ዝንቱ መጽሐፍ ወህየንተ ትምህርተ ልሳነ ግዕዝ በሀበ አውደ ጥናት። ስለዚህ መጋቤ ሐዲስ ስለ አውደ ጥናት ስለ መጽሐፉ ጸሐፊ ስለ በአውደ ጥናት ስለሚሰጠው የግዕዝ ትምህርት የተናገሩትን በግዕዝ ጻፉ ማለት ነው። ስለዚህ ገጽ 12 መልመጃ 4ን ትሰራላችሁ ማለት ነው። ገጽ 13 ምን ይላል? መልእክተ ጸሐፊ ዝንቱ መጽሐፍ ይላል። እንግዲህ አንድ ሰው መጽሐፍ ጽፎ ወይም መጽሐፍ አዘጋጅቶ ሲጨርስ መልእክት ያስተላልፋል። የሚያነቡት ሰዎች ወይም ይህን የሚከታተሉ ሰዎች መጽሐፉ ውስጥ ምን እንደሚያገኙ የሚፈልጉትን ነገር ለማግኘት የታሰበውን ነገር ለማግኘት እንዴት አድርገው መከታተል እንዳለባቸው መጽሐፉን እንዴት ማጥናት እንዳለባቸው የሚሰጠው መልእክት አለ። ስለዚህ በዚህም ላይ በስነ ጽሑፍ ሕግ መሰረት የጸሐፊው መልእክት ነው የሚለው። መልእክተ ጸሐፊ ዝንቱ መጽሐፍ ይሄ በግዕዝ ነው። ከዚያ ቀጥሎ እንግዲህ መልእክቱን ካነበባችሁ በኋላ መልመጃ 5 ጥያቄ አለ እናንተ የምትሰሩት ማለት ነው። ብከኑ መልእክት ለአርድእተ ልሳነ ግዕዝ። እንግዲህ ጸሐፊው መልእክቱን ጽፏል። እናንተ ደግሞ ያነበባችሁት አንተ ለግዕዝ ተማሪዎች መልእክት አለህ ወይ ነው የሚለው። ብኪኑ መልእክት አው ምክር ለዘይት ሚሃር ወልሳነ ግዕዝ። ግዕዝን ለሚማሩ ተማሪዎች ምክር ወይም መልእክት አለሽ ወይ ነው የሚለው። ንግሩኒ አው ንግሩ ለመምህርክሙ ዘተሐስሱ ህየንተ ልሳነ ግዕዝ። ስለ ግዕዝ ቋንቋ የምትፈልጉትን ነገር ንገሩኝ ወይንም ለመምህራችሁ ተናገሩ ማለት ነው። እንግዲህ ተማሪዎቹ ማለት ነው ለእናንተ። ንግሩ
ذاتي هي ليو بين تمرت لسانه جز سلاج إز قام قا ويم سلاج إز تمرت دجمو يم تحسبوت النجار مع إن يعونم أستعد سطو مالتنا كاتلو ترجوميك على هلال يك على ترجم مالتنا يك على تفتش مالتنا ياو يك على ترجم ودا مارينيا تكيرو تكمل ولا شوال مالتنا زيم ياو ترجمنا يمج الرشاو لزاري وتمرتاشين يمج الرشاو جس أسرارات جس أسرارات مل مجاس الدست على مل مجاس الدست يا ولد هذا لسان أمهرة نزين كأند كسر يا لوتن كارا وده أمارينيا نك أير على المعرفة وده أمارينيا جزون وده أمارينيا ما كأيرنا كترو من يلال بزي بساعات نوست يتسافو بتشكرة نجس تس تو يتسافو من يلال أنقار تاريخي لا بتأم تفلق يهونو قيزن يمي ملكتو تاريكوش مانو تاريك قيزن يمي ملكت تاريك نو مسافة كفالينا مسافة هنوك ببابيلون مركو كتفو بوهالا اندفرنجو شواب قداتر باسرازتين همسا سدست عمت امهرات كمران بتبالو واشاوچوست بسنا مدر تمرا ماريوش بتدرگو كفارو بقيزو عمقو تصفو بمقن يتاچو نو لعالم مدارس يچاروت عالم سلن نزي هولت مسحفت مويزت ماوك يچالو غئزون ودي يقوانقوا بماستر ومنو يلا سلزي فرنجوچ بمدر لاي قفرو ياغينوت يغئز صحف نو بغئز قوانقوا تصفو يتغينو مسحف قدوس نو تترجمو لعالم يتدارسو معلت نو نزي هولتون مسحفت بتملكت انا ململجا 6 يهنياو سات مهون على البت ستتنو سدست زيم سدست على زيم سدست على النام عندنو زيجا بجز يهنن تاريخ بتملكته ينيان درشة دعمو بجز أسكم متنا لذي تاريخ من المارلن قام قاون من المارلن ما تاريخون الزهايين ين تاريخ بمركز دعمو نيا درشة من دنو يميلون بجز أسكم متلا شوالو منيلا بعيدان مالت يوچ يوچ مالت نو بايدان يامرو هي انت تاريخ لسانه غز ويت ميهارو وي ميهرو لهزب زي اهو فرنجوچ وي ميوچ يوچ سله غز قانقوا ياوقالو يماروتال سله غز قانقوا تاريخ ياوقالو تمرتونم يماروتال سلميوقت للجوچاچوم يستمروتال لليلوچوم يستمروتال لهزباتشو ياستمروتال مالتنو قطلو منيلا وانت كمواهد اتوبياوي يدل وكا تايمر لسانه جئز وتمهرو لدقيقك انتم فرنجوچونكوا سلازيقوا انكوا يعني هالسيدكمو مالتنو انتم اندى عند اتوبياوي النته يجئزنكوا انكوا لتاوقنا للجوچيم لتاستمرو يقبع مالتنو وأنت كمواهد إثيوبياوي يدل وكا تايمر لسانة جئز وتمهرو لدقيق إخا للجوشم لتاستمر ويقب وأنتمو كما إثيوبياويان يدل وكمو تايمرو لسانة جئز إنانتا إيه لبزو معلتنو لاندنا لبزو إندا إثيوبياويان إنتاجو يجزن قانقوا للتوقو للجوشاتشون للتاستمرو يقباتشوا وانتن كما ايتيوبياويات يدمو لسيتوش يدلوكن تايمرا لسانة جئز انانتم اندى ايتيوبياوي نتاشوه يجزن قانقوا للتوقو يقباتشوا على مالتنا انجدي النزيهن يبيت سراوش يتبزيوست يقلس قاتشون تسارع اللاتشو ميكات لو تمرتاشن جز اسرع مستنو ميجمرا መጽሐፉ ያላችሁ ሰዎች ቀድማችሁ አንባችሁ ነው ገጽ 15ን ገጽ 15 ሙላ ኢላል መግቢያ ማለት ነው እስካሁን ያየናቸው ከመግቢያው በፊት ያሉት ነው ሙባ መግቢያ ነው ስለ ግዕዝ ምንነት የግዕዝ ቋንቋ ምንነትና ጥቅም የሚመለከት ነው የሚቀጥለው ምናየው ማለት ነው ስለዚህ ይሄ የዛሬው ትምርታችንና የሚቀጥለው ትምርታችን እንደ መግቢያ ነው ምክንያቱም ከመጽሐፉ መጀመሪያ ጀምረን መህል ስላልልብን ነው ከዚያ በኋላ ግን ሶስተኛው ትምርታችን የሚሆነው ትምርቱ ተጀመረ ማለት ነው
تمرتون جن من جمرو كا منشونو كيت معلتنو كفيدل كاهو جمران إيان داندوا فيدل يعني لاتن ترغوم نمارال مسارت ميت علو كزيالين يجزن قوانقوا المواق يجزن قوانقوا الجبابنا أكهر المواق يفيدل وشن إيان داندهشون سماتشون الناترغوماتشون بدن بمواق ياسفل لها إنديت فيدل عنو سكاون للتلو تشلال لها هلو مساو ببزات فيدل يوقع جن فيدلون بتشسمون هاو يالو مواقع بتشات أقامي عدل انديت عرقن كمناك أكو فيدلو بس تجربة من اندالنا انديت عرقن ما اتنات اندال لبن بس يالاي نالن سلزيه كفيدل نوم من يجمر ومعالتنا وتمرتون سن يجمر يزاريو مقبيانو ميكتلو مقبيانو يميكتلو تمرتاحجن غز አስራ አምስት ነው አንባችሁ ትመጣላችሁ ማለት ነው አሁን ከዛሬ ጀምሮ በየሳምንቱ ትምህርት ይሰጣል ማለት በየሳምንቱ አንድ አንድ ቪዲዮ ፖስት አደርጋለሁ ማለት ነው በየሶስት ሳምንቱ እናንተ ጥያቄ ታቀርባላችሁ ከትምህርቱ በኋላ ጥያቄው ይመለሳል ማለት ነው ለወደፊቱ ምናልባት ጉግል የምትጠቀሙ ሰዎች የቪዲዮ ላይቭ ቪዲዮ ምሊኖረን ይችላል በደንብ እናጠናለን ማለት ነው በደንብ የምትደሰቱበት ፕሮግራም ነው ላልሰሙት ማሰማትና ሼር ማድረግ ማስተዋወቅ አለባችሁ ብዙ ሰው ተጠቃሚ እንዲሆን ማለት ነው ሐሳባችሁን መስጠት አለባችሁ ይሄም ትልቁ ነገር ነው መጽሐፉን እንደምንም ለማግኘት ሞክሩ ኦንላይን ላይ መግዛት የምትችሉ ኦንላይን ላይ ትገዛላችሁ በዚህ እኔ በመኖርበት አካባቢ ያላችሁ ሰዎች በመሰጣችሁ ስልክና አድራሻ ከመጻፉም ላይ አለ በእነዚያ በመጠቀም ማግኔት ይችላልላችሁ ኢትዮጵያ ውስጥ ያላችሁ ደግሞ ከኦርደር ካረጋችሁ ወደ ኢትዮጵያ ይላካል ከዚያ በኋላ በእና ወደ ውጪ የምትኖሩም ከሆነናችሁ ለምሳሌ አውሮፓ አፍሪካ የምትኖሩ ቤተሰብ ሊልክላችሁ ከቻለ ይሄዳል ማለት ነው ካልሆነ ግን እንግዲህ ዝም ብሎ መከታተል ይቻላል ማለት ነው እግዚአብሔር አምላካችን ማስተዋሉን ያድለን መልካም ትምህርት